ክብር ለጌታ ኢየሱስ ይሁን። አሜን። እንደምን ሰነበታችሁ? የእግዚአብሔር ደግነት ምህረቱ ትልቅ ነው። እግዚአብሔር የተባረከ ይሁን። ወደዚህ ሀገር ከመጣሁ በኋላ ያንድ ሐሳብ ለውጥ አርጋለሁ በህይወቴ። ያንድ ሐሳብ ለውጥ አንዳንድ ሰዎች ምናልባት መንግስት ሰማያት ነው ማገኛቸው ይያልፋቸው ሰዎች እንደገና በእንደር ላይ ማየት ስለቻልኩ ከዚህም በኋላ ሌሎች ነው ያለው የሚል ተስፋ በውስጤ ለምልሟል። ክብር ለጌታ ይሁን። ፓስተርም እንደዛ ነው ያገኘሁት። ሳይው መልኩን አይደለም ድምጹን ግን አልጠፋኝ። በጣም ደስ የሚለኝ እሱ ነው። በነገሩ በጎቼ ድምጽ እየሰማሉ ነው የሚለው ያለ ስለ መልኩ ብዙ አልነገረንምና በስልክ ዴንቨር ሆኜ ድምጹን ስሰማ እንትናልኩኝ። በአካል ደግሞ ሳገኘው ድምጹን አሁንም ያወቅኩት ያለና ክብር ለጌታ ይሁን። አንዳንድ ጊዜ እንግዲህ ለመናገር ይሐክል አይደለም የምናገረው ያለ እውነት ነው የምናገረው ያለ በእውነት እንድትሰሙ ስለምፈልግ ነው። ሁላችን በክርስቶስ ኢየሱስ ካገኘነው ደህንነት በስተጀርባ ወይም ከደህንነታችን በኋላ ለሆነው ነገር ትንሽ ያዋጡ ሰዎች አሉ በህይወታችን። በጸሎት ስለኛ የተጉ በእግዚአብሔር ቃል ያገለገሉ ሰዎች ልክ ኢያሱ ከዛ ከባህር ውስጥ አውጥቶ ድንጋዮችን እንዳስቀመጠ ለመታሰቢያ በህይወታችን የሚቀመጡ መታሰቢያዎች አሉ። እኔ እንደዛ ምን አለሁ እንደዛ ምን እንደገቡ እና ከነዛ መታሰቢያ ነገሮች በህይወቴን ከሰሩ ሰዎች መካከለ አንዱ አሁንም እንደ ዘመኑ ለስብከት ተራ ለማስያዝ አይደለም የምናገረው እውነት ነው የምናገረው ያለ በህይወቴ ውስጥ ነገሮችን ካስቀመጡ ሰዎች መካከል አንዱ ነው ፓስተር። እሱ ላይ ያቅ ይችላል። እኔ ግን የመጀመሪያውን ደብረ ብርሃን መጥቶ የሰበከው ስብከት ሳይቀር አለ ውስጤ። እሱ ሊረሳ ይችላል። እና በዘዳግም 33 ላይ ያለውን ይሽሩን ሆይ እኔ በወቅቱ ይሽሩን ማለት ምን ማለትም እንደሆነ አላቅም። ከቤተ ክህነት ሾልኬ ነው የመጣሁት ያለ ተደብቄ በጨለማ ነው የምገባው። ወቅቱ የስደት ዘመን ነው። ገና 60ዎቹ ቤት ውስጥ ነው ሰው ቤት ውስጥ ነው ተደብቀን ነው የምንገባው ያለና ዘግተውብኝ እኔ ደግሞ ከዛ ከቤተ ክርስቲያን አካባቢ ስለምመጣ ከኦርቶዶክስ ቤተ ክርስቲያን አካባቢ ስለምመጣ ብዙም ማመኔታም የለኝም በኔ ላይ ብዙም ልባቸው ስለማያር በማልገባበት ሁኔታ ውስጥ እንግዳ አገልጋይ ሲመጣ በሚደበቅበት ሁኔታ ውስጥ ሾልኬ ነው የገባሁትና አጥርጥሽ ነው የገባሁት። በጓሮ በርት የጥሮር ጥሮ በተለገሰ ቤት ውስጥ ገብቼ ወደ ጥልቅ አካባቢ ተቀምጬ በውስጤ የሚቀር ለዘመናት ሁሉ ድጋፍ የሚሆን ቃል ግን ሰጠኝ። እግዚአብሔር ይመስገን። ይሽሩን ሆይ በሰማያት ላይ ለረዴትህ በከፍታም ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ይህንን ቃል ነበረ በዛ ነው እትናገር የነበረ። ከጥቂት ጊዜ በኋላ እስር ቤት ውስጥ እንደዛው እንደተሰበሰብን ወደ እስር ቤት ውስጥ ተወሰድን። ይሄ ቃል ነበረ ያቆመን እንደ እግዚአብሔር ያለ ማንም ብዙ ጊዜ በዘመን ይህንን ቃል ደጋግሜ ሰብኬያለሁ። ዛሬ የሚምለው ነገር ቢኖር እንደ እግዚአብሔር ያለ ማንም የለም እና ያ ቃል ይዞ እዚህ አድርሶኛል። እኔ ገና በዛን ጊዜ 16 ዓመት ልጅ ነኝ። በ14 ዓመቴ ነው የዳንኩት። በ16 ዓመቴ ነው ይህንን ቃል የሰማሁት። ዛሬ እንግዲህ እድሜ ባለጸጋ አርጎኝ ሞቷል ተብዬ ተጠየም ተነስቻለሁኝ። 50 ዓመት ሆነኝ። በዚህ ዘመን ሁሉ ይሄ ቃል ይዞኛል። ክብር ለጌታ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ ያ ቃል ትዝታይ ነው። ያ ቃል አቆሞኛል እና ብዙ አገልጋዮች በህይወቴ ውስጥ አልፈዋል ብዙ አስተዋጽኦ አድርገዋል እና ፓስተርን የማስታውሰው በዚህ ልብ ነው። በዚህ ልብ ነው የማስታውሰው። ታድላችኋል። ከ25 ዓመት ምናምን በኋላ በስልክ ስሰማው የሚያጽናናኝ ነገር የሚያበረታታኝ ነገር እዛው ድሮ ቦታ ላይ ነው መለሰኛልና ያ ትዝታ ሆኖልኛል። ይሄንን ለማሞገስ ለመሞጋገስ እንደ ዘመኑ ሰው አይደለም የምናገር ያለ በእውነተኛ ልብ ነው የምነግራችሁ ያለ። ክብር ለጌታ ይሁን። እስኪ አብረን ደግሞ ከኔ ጋር አጭር ጸሎት እንጸልይና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ሆይ
سلا تلك النتيخ سلا كبور النتيخ بجيتا بيسوس كريستوس سم الجيغارغن النام السجن حالن اغزيابيروي زاري انتفقار اندي سلهونا داغمنيا جيتا اغزيابيروي كواري هاغارا يمنتايبت كهزبهم غارا عبرن دغمو جيتا اغزيابيروي بفيتي يمنهونبت هياونا ملكوتاوي يصرق قالهن يمنسمابت يهنن غزي سلاسطهن كبر لانتا يهون የቃሉ ባለቤት ይሁን ካንተ እግዚአብሔር ስምህ ይባረክ። ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት አንተ ደግሞ በህይወታችን ውስጥ የሚቀር እግዚአብሔር ሆይ ወደ አንተ ጠጋ የሚያርግ የዘላለም ጌታ አምላክ እግዚአብሔር ሆይ ሕያው ቃልህን እንድትናገረን በኢየሱስ ክርስቶስ ስም እንማጸናለን። የዘላለም ጌታ አምላክ እግዚአብሔር ሆይ ብዙ ሰዎች ካንተ ቃል እየሰሙ ጌታ እግዚአብሔር ሆይ ቃልህ ከብዷቸው ወደ ኋላ የሚሄዱ ሰዎች ነበሩ። ጴጥሮስን ግን ቃልህ ጌታ እግዚአብሔር ሆይ ወደ እርሱ ወደ አንተ ያስጠጋው ነበር። ዛሬም ጌታ እግዚአብሔር ሆይ የምንሰማው ቃል እንዲያስጠጋን በሕይወታችን ውስጥ ጌታ እግዚአብሔር ሆይ ፈቀቅ እንዲያደርገንና ወደ አንተ እንዲያመጣን እኔ በኢየሱስ ክርስቶስ ስም እማጸናለሁ። የዘላለም ጌታ አምላክ እግዚአብሔር አንተ በመካከላችን ስላለህ ክብሩን ላንተ መልሰን እንሰጣለን። እግዚአብሔር ሆይ ክብርን ለማንም አንሰጥም ክብር የሚገባህ አንተ ነህና ክብር ለራሳችን አንወስድም ጌታ ሆይ ክብር ለሰው አንሰጥም ጌታ ሆይ እኛን ያዳንክ በመስቀል ላይ የተሰቀልክ ክብር የሚገባህ አንተ ብቻ ስለሆንክ በሰማይ በምድር ክብርን መልሰን ላንተ እንሰጣለን። እግዚአብሔር ሆይ አንተ ተናገረን እኛም እንሰማለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የጌዲዮን ልጅ አንድ ቀን እግዚአብሔር እንዲሰማችሁ ስሙኝ አለ። እግዚአብሔር እንዲሰማችሁ ስሙኝ። ዛሬ ምን ማለት ነው? እግዚአብሔር እንዲሰማን የእግዚአብሔርን ነገር እንድንሰማ ሁላችንም እግዚአብሔር ይርዳን። ፓስተር ይሄንን ምሽት እንዳገለግል ሲጋብዘኝ ወይም ይሄን ክፍለ ጊዜ ሲሰጠኝ ስላገልግሎት ብዙ እንደተነጋገራችሁ ስላገልግሎት ብዙ እንደተካፈላችሁ ሰምቻለሁኝ። እርግጠኛ ነኝ ቁጭ ብዬ ብሰማ እንዴት ወዳለሁኝ። ዛሬ ግን እንግዲህ ተማሪ ባስተማሪ ፊት አንዳንድ ጊዜው ይናገር ይላል እና እንደዛ ለመናገር እድሉን ስላገኘ የጌታ ስም የተባረከ ይሁን። እኔም ባገልግሎት ዙሪያ ላይ ነው የምናገረው ሁላችን መጽሐፍ ቅዱስ ያዝን። በቆላሲያስ ምዕራፍ 4 ላይ ቆላሲያስ ምዕራፍ 4 ቁጥር 17 ላይ ሐዋርያው ጳውሎስ አንድ አብሮት የሚያገለግለውን አገልጋይ የተናገረውን ቃል ነው አብረን እንድንካፈል የምፈልገው ያለ። ስሙንም ጠቅሷል። ስለዚህ ስም የተጠቀሰበት ታሪክ አቅምና ጉልበት ያለው እውነትነቱ በጣም የበረታ ነው። እንደዚህ ይላል በዚህ በቁጥር 17 ላይ ቆላሲስ ምዕራፍ 4 ቁጥር 17 ላይ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ይላል። ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ቀደም እንዳልኳችሁ ስላገልግሎት ብዙ ተነጋገራችኋል። ስላገልግሎት ብዙ ሰምተናል። በተለያየ አቅጣጫ ብዙ ነገር ስላገልግሎት ተባብለናል። እዚህ ቦታ ላይ ሐዋርያው ጳውሎስ አግሪጳን ግን ምንድነው የሚለው ያለ? አገልግሎት የሚፈጸም ነገር ነው። አንድ ቦታ ላይ ፍጻሜ አለው። ሰው በህይወት ውስጥ በሚያገለግለው አገልግሎት በሚወጣው ሩጫ አንድ ቦታ ላይ ፍጻሜ ያገኛል። ስለዚህ አንተም በጌታ የተቀበልከውን አገልግሎት ለመፈጸም ተጠንቀቅ በሉልኝ ብሎ ነው መልእክት የሚልከው ያለ። ለነዚህ ለቆላሲያስ ሰዎች ሲጽፍላቸው ለዚህ ለሰው ይሄንን መልእክት ንገሩልኝ ይላል ለአግሪጳ። በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። መፈጸም አንድ ነገር ነው፣ ነገር ግን እንድትፈጽመው ተጠንቀቅ። ምክንያቱም ፍጻሜው ላይ የሚሆን ነገር አለ። መቼም የኛ ሀገር ያው በሩጫ የታወቀ ነው። ብዙዎች ይሮጣሉ
ይሄ ያጭር ርቀት አይደለም የመጨረሻውን የማራቶን ረጃጅሙን ርቀት ነው የሚሮጡት ያለ መጨረሻ ላይ በጥሰውት ወይም ይዘውት የሚገቡት ገመዳ ለፍጻሜው ላይ እዛ ጋር እንድትደርስ ነው የሚለው ያለ እዛ ጋር እንድትደርስ ተጠንቀቅ በሉልኝ አገልግሎትን መፈጸም ብለን እንድናይፈልኩት አገልግሎትን መፈጸም ሐዋርያው ጳውሎስ ይህንን አክሪጳ የተባለውን ሰው አገልግሎትን ለመፈጸም ተጠንቀቅ እንዲል ያደረገው ወይም ራሱ አክሪጳስ ማን ነው? አክሪጳ ማን ነው? አገልግሎትን ለመፈጸም ተጠንቀቅስ የሚለው ለምንድን ነው? አክሪጳ መጽሐፍ ቅዱስ ውስጥ ሁለት ጊዜ ነው ስሙን የምናገኘው ያለ እዚህ በቆላሲያስ መጽሐፍ ላይና በፊሊሞና ምራፍ 1 ቁጥር 2 ላይ ነው ፊሊሞና 1 ምራፍ ነው ያለ በቁጥር 2 ላይ ነው የምታገኙት ያለ ሐዋርያው ጳውሎስ በዛም ቦታ ላይ ፊሊሞና ማን እንደሆነ ወይ ማግሪጳ ማን እንደሆነ ለፊሊሞና ሲጽፍ እንደዚህ ይለዋል ለፊሊሞና ሲጽፍለት እንደዚህ ይለዋል የፊሊሞና መጽሐፍ በጣም ትንሽ መጽሐፍ ነች ከዕብራውያን በፊት ነው የምታገኙት ያለ በቁጥር 1 እና ቁጥር 2 ላይ እንደዚህ ይላል የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮኝ ለሚሰራ ለፊሊሞና ለእህታችንም ለአፊቢያ ከኛም ጋራ አብሮ ወታደር ለሆነው ላክሪጳ በቤትህም ላለችው ቤተ ክርስቲያን ብሎ በሰላምታ ውስጥ ይህንን ሰው ያካትተዋል። አክሪጳ ከሐዋርያው ጳውሎስ ጋር አብሮ የሚሰራ አብሮ የሚያገለግል ወታደር እንደነበረ ፊሊሞና በሚኖርበት ቤተክርስቲያን ውስጥ ወይም በሱ ቤት ውስጥ ባለችው ቤተክርስቲያን ውስጥ የሚያገለግል አገልጋይ የነበረ ሰው እንደሆነ ከዚህ ክፍል እንመለከታለን በፊሊሞና ባለችው ቤተክርስቲያን ውስጥ አንድ አገልጋይ የሆነ ሰው ነው ይሄንን አብሮኝ ከኛ ጋር አብሮ ወታደር የሆነውን ሰው ሐዋርያው ጳውሎስ ምን ይለዋል? ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ ይለዋል። አብሮ የዘመተው ወታደር ተጠንቀቅ ለማለት የሚያስብል ነገር መፈጠር መቻል አለበት። እና ይሄንን ሰው ሐዋርያው ጳውሎስ እንዲህ ሊል የተነሳበት ምክንያቱ ምንድነው ብለን ስናስብ ይሄ አክሪጳ አንድ በህይወቱ አገልግሎቱን እንዳይፈጽም ወደ ኋላ የሚጎትተው አንድ ግራ የሚያጋባ ነገር በህይወቱ ተከስቷል። ብዙዎች የመጽሐፍ ሰዎች እንደሚናገሩት ምንድነው የሚሉት ያለ ሐዋርያው ጳውሎስና ፊሊሞና መካከል አንድ የተፈጠረ አለመግባባት አለ። ይሄ የተፈጠረው አለመግባባት ደግሞ የዚህ የፊሊሞና አገልጋይ የነበረው አናሲሞስ ሰርቆ በጥሬ ቃሉ ልበለውና ሰርቆ ኮብልሎ ሲሄድ ሐዋርያው ጳውሎስ ታስሮ ባለበት ወህኒ ቤት ውስጥ ያገኘውና ስለ ወንጌል ነግሮት ሐዋርያው ጳውሎስን ማገልገል ይጀምራል። ይሄ ሰው አናሲሞስ ተቀይሮ ጌታን ተቀብሎ ይል እዚህ ጋር ለፊሊሞና እንደሚጽፈው ከራሱ ጋራ ቢያስቀር ሐዋርያው ጳውሎስ እስኪወድ ድረስ እያገለገለኝ ነው ያለው ከኔ ጋራ ቢሆን በጣም ደስ ይለኛል። ዛማዶ ደግሞ ፊሊሞና ምን ይላል እንዴ ከኔ ጋር የኔ ሰራተኛ እንደነበረ የኔ ቤት አገልጋይ እንደነበረ ያወቀ አጥፍቶ እንደሄደ ያወቀ ለምንድን ነው ዝም ያለው የሚለው ነገር ደግሞ ሌላ ጥያቄ በሌላ በኩል ፈጥሯል። በዚህ መካከል ችግር ውስጥ የገባው ማን ነው? እንደገና ሶስተኛው ሰው ያክሪጳ ችግር ውስጥ ነው። ከጳውሎስ ጋር አብሮ ያገለገለ ወታደር ነው። ፊሊሞና ቤት ውስጥ አብሮ ያገለገለ ያለ ሰው ነው። በሁለት አገልጋዮች መካከል የተፈጠረው ነገር ለሱ በጣም ጭንቅ ሆኖበታል። አላስኬድ ብሎታል። ሐዋርያው ጳውሎስ ይህንን ስለሰማ ምን ይለዋል? ከጌታ የተቀበልከውን አገልግሎት ለመፈጸም ተጠንቀቅ። አንዳንድ ጊዜ እንደዚህ አይነት ችግሮች በጥንቃቄ ካልተያዙ ግራ ያጋባሉ። አገልጋዮች አገልግሎታቸውን በጽድቅ እንዳይሮጡ ችግር ይፈጥራሉ፣ ውጥረት ያመጣሉ፣ አገልጋይን አላስኬድ ይላሉ።
እንግዲህ አሁን ስለአገልግሎት ነው ምን እንደጋገረው አገልግሎት ግን ለመፈጸም ተጠንቀቅ ባሉልኝ እና ሐዋርያው ጳውሎስ ለራሱ ሳያደላ በዚህ ችግር ውስጥ በዚህ ውጥረት ውስጥ ያለውን ሰው ይሄንን አክሪፓን ምንድነው የሚለው ያለ ተጠንቀቅ ይለዋል ተጠንቀቅ እና ለዚህ ጥንቃቄ እንዲረዳው የሚመች በዚህ ክፍል ላይ የምንመለከተው ሶስት ነገር ይናገራል ይሄን ሶስት ነገር ነው በዚህ ምሽት የምናገረው ያለ ካገልግሎት አቋያ ሐዋርያው ጳውሎስ ይህንን አክሪፓን በዚህ ቦታ ላይ የሚመክረው ሶስት ነገር እንመለከታለን ስለ አገልግሎት አንደኛ ምን ይለዋል አገልግሎትን ከማን እንደተቀበልከው ልብ በል ይለዋል ከማን ነው አገልግሎትን የተቀበልከው አገልጋይ አገልግሎቱን ተጠንቅቆ ለመፈጸም ከፈለገ አገልግሎቱን ከማን እንደተቀበለው በመጀመሪያ ማስተዋል አለበት ሁለተኛ የሚለው ነገር ምንድነው የተቀበልከው አገልግሎት ፍጻሜ ማግኘት የግድ አለበት መፈጸም አለብህ አገልግሎቱን የሰጠው ሰው አገልግሎቱን የሰጠ ክፍል ፍጻሜውን ነው ማየት የሚፈልገው ያለ እሱ ግብ አለው እሱ ጎላ በጅቷል ባንተ ውስጥ የሚሮጠው ሩጫ እሱን ማየት ነው የሚፈልገው ያለ ያንን የመጨረሻውን ቦታ ስትነካለት ማየት ይፈልጋል ስለዚህ አገልግሎት ግን እንድትፈጽም በሶስተኛ ደረጃ የሚነግረው ይህንን የተቀበልከውን አገልግሎት ለመፈጸም ስትገሰግስ ደግሞ ልትጠነቀቅ ይገባል ይለዋል ተጠንቀቅ እነኝህን ሶስት ነገሮች ትንሽ አይተን አበቃለሁ በመጀመሪያ ምንድነው የሚለው ሐዋርያ ጳውሎስ አገልግሎትን ከማን እንደተቀበልከው ልብ በል ይለዋል ከማን ነው አገልግሎትን የተቀበልከው እዚህ ቦታ ላይ ባለቤት ያስቀምጥለታል በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ አገልግሎትን የሰጠህ ሰው አይደለም ፊሊሞን አይደለም የሰጠህ አገልግሎትን እኔ አይደለሁም የሰጠህ አገልግሎትን የሰጠህ የአገልግሎቱ ባለቤት ጌታ ነው ይላል እግዚአብሔር የተመሰገነ ይሁን አገልግሎት የሰጠህ ማን ነው ጌታ ነው ከሰው አይደለም ያገኘው አሁን ችግሩ ከሰው የተገኘ አገልግሎት ነው የሚያስቸግረው ያለ አገልግሎትን ከጌታ ከተቀበልን ችግር የለብንም ሰውን ደስ ለማሰኘት አናገለግልም ከጌታ የተቀበልን ከሆነ ጌታን ብቻ ያያየን እናገለግላለን ኖረ አልኖረ ሰው ተከፋ ተደሰተ የምናየው ነገር አለን ያገልግሎቱን ባለቤት ነው ያለን ያገልግሎቱ ባለቤት ጌታ ኢየሱስ ክርስቶስ ነው እግዚአብሔር ይመስገን አገልግሎትን ለኛ የሰጠ በሉቃስ ላይ እንደዚህ ይላል ሉቃስ 1 ላይ ጌታ በዛ ቦታ ላይ የዮሐንስ የመጥምቁ ዮሐንስ አባት ዘካርያስ ከዘጠኝ ወር ዲዳነት በኋላ አንደበቱ ሲከፈት መንፈስ ቅዱስ ሲሞላና ትንቢት ሲናገር ከተናገረው ትንቢት መካከል ቁጥር 74 እና 75 ላይ እንደዚህ የሚል ቃል ታገኛላችሁ ስለ አገልግሎት ይናገራል ምን ይላል በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ምን አለን ሰጠን ይላል እግዚአብሔር ይመስገን ሰጠን የሰጠን ማን ነው እግዚአብሔር ነው ከጠላት እጅ ያዳነን እግዚአብሔር በእርሱ በክርስቶስ ኢየሱስ ከጠላቶቻችን እጅ ድነን ከመቼ እስከ መቼ በዘመናችን ሁሉ እግዚአብሔር ይርዳን ወገኖቼ በዘመናችን ሁሉ ዳዊት በገዛ ዘመኑ ይላል አይደል ሐዋርያ ሥራ ምዕራፍ 13 ላይ ዳዊት በገዛ ዘመኑ በተሰጠው ዘመኑ በተፈቀደለት ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ በዘመናችን ምን ያለ እሰው ዘመኑ ውስጥ አንገባ ከኋላ እንበደርም ከፊትም አናመጣም ለኛ በተሰጠን ዘመን እንድናገለግለው እግዚአብሔር አገልግሎት ሰጠን እንዴት እንድናገለግለው
ያለ ፍርሃት በቅድስና በጽድቅ በጣም ደስ የሚለኝ በማፊት በሱ ፊት በራሱ ፊት የምናገለግለው በእግዚአብሔር ፊት ነው። አገልግሎት የሰጠን እግዚአብሔር በሰው ፊት እንድናገለግል ሳይሆን በእግዚአብሔር ፊት እንድናገለግል ነው። በፊቱ እንድናገለግለው ሰጠን ይላል። ሐዋርያ ጳውሎስ ጢሞቴዎስን ሲመክር እንደዛ ይለዋል። በእግዚአብሔርና በመገለጡ ፊት በልጁ በኢየሱስ ክርስቶስ ፊት በመላእክቶቹ ፊት መክራለሁ ይላል። በቃ በመገለጡ ፊት ነው መመክረህ ነው ይላል። በእግዚአብሔር ፊት ነው መመክረህ ነው ይላል። የምናገለግለው በእግዚአብሔር ፊት ነው። ይሄ በፊቱ እንድናገለግለው እግዚአብሔር አገልግሎት ምን አለ ሰጠን። ሰው አይደለም የሰጠን፣ በጽድቅ በቅድስና ያለ ፍርሃት በፊቱ በዘመናችን ሁሉ እንድናገለግል ከጠላቶቻችን እንጂ አድኖ አገልግሎት ምን አለ ሰጠን። አገልግሎትን ሰጠን። አገልግሎት የሰጠን እግዚአብሔር ነው። እግዚአብሔር ነው አገልግሎት የሰጠን። ስንድን እግዚአብሔር በውስጣችን ከጠላቶቻችን እንጂ አድኖ አገልግሎትን ሰጥቶናል። ያንን አስተውለነው ላስተዋላችሁትም ለማለት አይደለም፣ ግን አገልግሎት የሰጠን እግዚአብሔር ነው። እሱ ሲሰጥ በራሱ ልክ አይቶ ነው የሰጠን ያለ። እግዚአብሔር ይመስገን። በአንደኛ ጢሞቴዎስ 1:12 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። ሐዋርያው ጳውሎስ ምን ይላል? በዛ በአንደኛ ጢሞቴዎስ ምዕራፍ 1:12 ላይ ለአገልግሎቱ ሾመኝ ታማኝ አድርጎ ስለቆጠረኝ ይላል። ለአገልግሎቱ ሾመኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝ ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። ለአገልግሎት የሾመኝ እግዚአብሔር ነው። ለአገልግሎት የሾመኝ ጌታ ኢየሱስ ክርስቶስ ነው። ለአገልግሎት የሾመኝ ደግሞ የሾመኝ ታማኝ አድርጎ ምን ስላለኝ ነው? ስለቆጠረኝ። ከቆጣሪው ነው እንጂ ካስቆጣሪው አይደለም ወገኖች። ልብ ብላችሁና እግዚአብሔር ለአገልግሎት ሲሾመን አገልግሎት ሲሰጠን እሱ በቆጠረው ልክ ነው እንጂ በእኛ ታማኝ ልክ አይደለም። ታማኝ አድርጎ ስለቆጠረኝ ነው። እኔ ታማኝ ሆንኩኝ ያለ አይደለም። እሱ ታማኝ አድርጎ ስለቆጠረኝ በቃ ከቆጣሪው ነው። ከቆጠረ ማን ምን ይላል? የሰጠን አገልግሎትን የሰጠን እግዚአብሔር ታማኝ አድርጎ ቆጥሮ ያለበለዚያ መላእክትን ቢያማክር ኖሮ አይሰጠን። እንዲሰጠን አይፈቅዱም ነበር። መላእክቶች አገልግሎት ለኛ እንዲሰጥ አይፈቅዱም ነበር። አንድ ጊዜ አንድ ምሳሌ ሰማሁ። ከመጽሐፍ ቅዱስ ጋር ቀረብ ያለ መጽሐፍ ቅዱስ ላይ ግን የሌለ ግማሽ ሐሳብ አለ። የጎደለው ሞላ ማድረግ ይቻል የለ ሞላ የተደረገ ምሳሌ ነው። ጌታ ኢየሱስ ክርስቶስ የምድር ላይ አገልግሎቱን ጨርሶ ወደ ሰማይ በሚያርግበት ጊዜ በሐዋርያት ሥራ ምዕራፍ 1 መሰረት ሁለት ነጫጭ ልብስ የለበሱ ሰዎች መጥተው ለሐዋርያቶቹ ታይተዋል። እና እሱ ይወጣ ያለ እነሱ ደግሞ ከሰማይ ወደ ምድር ሲመጡ መንገድ ላይ ጌታ ኢየሱስ ክርስቶስ ጋር ተገናኙ አሉ። እዛ ጋር ነው እንግዲህ ነገሩ የተፈቀደው። እና ተገናኙና ጌታ ሆይ አሉት እነኛ ሁለቱ መላእክቶች፣ ያንን በምድር ላይ የጀመርከውን አስደናቂ የወንጌል ስራ ለማን ሰጥተው መጣህ አሉት። አሃ ያንን የደህንነትን ስራ እሱንማ ለሰዎች ሰጥቼው መጣሁ አለ። ደነገጡ። ለሰዎች? አዎ ለሰዎች ሰጥቼው መጣሁ። እንዳትበላ የተባለውን ዛፍ በልቶ ለመከራ ላመጣህ በመስቀል ላይ ለሰቀለህ ለሰደቡ ላላገጡብ ለሰው ልጆች መልሰ ወንጌልን ሰጠህ? አዎ ለነሱ ሰጠሁ። ለምን? በምድር ላይ ከነሱ የተሻለ ምንም ስለሌለ። እግዚአብሔር እስከ ከቆጣሪው ነው ነገር። በምድር ላይ ከናንተ የተሻለ ሰው እግዚአብሔር ስለሌለው አገልግሎትን ለኛ ምን ሰጠ? በቃ ከቆጣሪው ነው እንጂ ካስቆጣሪው አይደለም። ከኛ ካስቆጣሪው እኛ ጋር የለም። ቆጣሪው እግዚአብሔር ታማኝ አድርጎ ስለቆጠረኝ አገልግሎትን ሰጠኝ ነው የሚለው። አገልግሎትን ሾመኝ። ወገኖቼ የእግዚአብሔር ቆጣሪ የእግዚአብሔር አቆጣጠር ትልቅ ነው። ክብር ለጌታ ይሁን። ሲቆጥር በራሱ ልክ ይቆጥራል። እግዚአብሔር በራሱ ልክ
ያስቆጣር ጉዳይ ነው ማለት ነው። ለመገሩ ይሄ ቆጠረለት የሚለው ነገር ዘፍጥረትም ውስጥ አገኛላችሁ አይደል? አብርሃም አመነ ጽድቅም ሆኖ እሱ በተባለበት ጊዜ አብርሃም እምነት የለው ዝም ብላችሁ ትፈትሹት። ግን ቆጣሪው ከቆጠረ በቃ ጽድቅ አድርጎ ቆጠረለት። በቃ ጽድቅ አድርጎ ቆጠረለት። ገና ምን ትሰጠኛለህ የሚለውን ሰውዬ ማአት ነገር እዛ ጋር እየተምታታበት ያለውን ሰውዬ እግዚአብሔር ጽድቅ አድርጎ ቆጠረለት። ከቆጠረለት ማን ሊቃወም ይችላል? እግዚአብሔር ያጸደቀው ማን ቆጠረ? እግዚአብሔር ቆጠረ። ሲቆጥር ግን እኛን አይቶ ሳይሆን የራሱ ልክ አይቶ ይቆጥራል። እግዚአብሔር ስሙ ብሩክ ይሁን። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ነው የሚለው ያለ ከእኛ እንዳይሆን። እኛ ጋር ያየም እግዚአብሔር ከእኛ ይልቅ የራሱን ትልቅነት ያስባል። ስለዚህ ክቡር የሆነውን መዝገብ በምን ውስጥ? በሸክላ እቃ ውስጥ አኖረ። ሸክላን አምኖ ሸክላ እቃ ውስጥ አሁን ማን ወርቅን አሁን ሸክላ ማን ይከታል? ሲሰበር እኮ ስብር ብሎ ፍስስ የሚል ነገር። ግን ቆጣሪው ራሱን ታምኖ በእኛ ውስጥ አኖረ። አገልግሎት የሰጣችሁ ራሱን ታምኖ ነው እግዚአብሔር። አገልግሎት ለእኔ የሰጠኝ እግዚአብሔር እኔ ራሴን በማልቆጥርበት ዘመን ነው። ታሪክ አውሪ ያልሁን እንጂ በ14 ዓመት የጌታን አገኘሁ። 12 ክፍል ስጨርስ ዩኒቨርሲቲ ለመግባት እየተዘጋጀሁ እያለሁ በ21 ዓመቴ ጌታ ጠራኝ እና ሲጠራኝ እኔ ደንግጫለሁ። የ21 ዓመት ጎረምሳ ነገር የተምታታበት ብዙ ነገር የማያውቅ እንዲህ ያለ ጌታ ማን ይሰማኛል ነው ያልኩት። ያለ ማን ይሰማኛል? ምንም የሚበቃ ማንነት የለኝም። ግን የተናገረኝ እግዚአብሔር መልሶ ስለ አገልግሎት ሲያጸናልኝ ምንድን ያለኝ፣ አንተ ብቁ ከሆንክ የኔ ብቃት በማን ይገለጣል? የኔ ትንሽነት ለካ የሱን ትልቅነት ለመግለጥ ተመችቶት ነበር። እግዚአብሔር የእኛ ማንነት አይደለም፣ በእኛ ማንነት ውስጥ ራሱ መግለጥ ምን ይፈልጋል? እግዚአብሔር አሁን ትልልቅ ዛሬ መቼም እግዚአብሔር እርቶን ዘመን መጥቶልን ያው ሽበትን ጣል ጣል አርጎብናል። ለምንም ለመመረጥ የምንችልበት አይነት ሁኔታ ውስጥ ግን ጎረምሳን ተከሪተን ባባበትን ሰው ለምን ከቆጣሪው ነው ወገኖች? ይውቅ ከቆጣሪው ነው ቆጠረኝ ነው ያለ የሰጠን እሱ ነው። ያንን ማወቅ ደግሞ ለአንድ ነገር ይጠቅማል ወገኖች። እሱ እንደሰጠን ከገባን እግዚአብሔር ከትንክት ነፃ ያደርገናል። በምናገለግለው አገልግሎት ምንም እኛ የለንበትም። እኔ አንዳንዴ በጣም አሁን የሚገባኝ ነገር አለ። የማነበውን እግዚአብሔርን ቃል ስመለከት ቃሉ የኔ አይደለም። የማገለግልበትን የእግዚአብሔርን ጸጋ ስመለከት ጸጋው የኔ አይደለም። እኔ ምኑ ጋር ነኝ ስል እኔ ራሴን አጠዋለሁ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ 4:7 ላይ ያለው ይህን ነው አይደለ? አንደኛ ቆሮንቶስ 4:7 ላይ ያልተቀበልከውስ ምን አለ? የተቀበልክ ከሆነ ግን እንዳልተቀበለ ሰው የምትመካው ለምንድን ነው? እንግሊዘኛው እንደውም ቦስት ነው አጉል ጉረኝነት። ከእግዚአብሔር ተቀብለን የምናገለግል ከሆነ አገልግሎት የሰጠን እግዚአብሔር ከሆነ ሰው ምንም በቃ ትምክት የለውም። የሚያገለግለው በጸጋ ነው፣ የሚኖረው በጸጋ ነው። ሐዋርያው ጳውሎስ ከማን እንደተቀበልክ ልብ በል ነው የሚለው ያለ አግሪጳ። ከማን እንደተቀበልክ አገልግሎትን ለመፈጸም በመጀመሪያ የአገልግሎቱን ባለቤት ተመልከተው። ከማን እንደተቀበልክ ያለ ትምክት ማገልገል ትችላለህ። እሱን ካየ ችግሩ ያለንበት ዘመን ትምክት የበዛበት ዘመን ነው። መቼም በምህረት ጆሮ ትሰሙኛላችሁ። በምህረት ጆሮ ስሙኝ ካልኩኝ ትንሽ ነገር ልናገር ስል ነው። የሰሜን ሸዋ ሰው ስለሆንኩ ደግሞ ነገርም አላጣ። ዘመኑ ሰው በራሱ የተመካበት በራሱ ማድረግ የቻለበት አገልግሎትን በራሱ መስራት የቻለበት የሚመስልበት ዘመን ውስጥ ነው። ከዛ የተነሳ ሰው ወደ ትምክት እየገባ ነው። ስለ አገልግሎቱ ወደ ትምክት እየገባ ነው። ለምን ብለን ስናስብ በጣም በዚህ ዘመን ተወዳጅ የሆነው የአገልጋዮች ጥቅስ የሚባል ጥቅስ አለ። ታስታውሳላችሁ፣ ተወዳጁ የአገልጋዮች ጥቅስ የሚባለው ኤፌሶን ምዕራፍ 4:11 ነው። ጥቅሱ ትክክለኛ የእግዚአብሔር ቃል ነው ወገኖች።
አንዳንዶቹን ሐዋርያት አንዳንዶቹን ነቢያት ሌሎችን ወንጌል ሰባኪዎች ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጣ ይላል ያው ስሙ በጣም ትምብሏል ስሙ በድሮ በድሮ ዘመን ይፈራ ነበር እንግዲህ እና ፓስተር ምንም ስም አርተው ነው ሲገፉት ሲገፉት ዛሬ ግን ጭንብሎች እየተነስላጥ ያደረጉት ነው ሐዋርያ የለም ማለት አይደለም እግዚአብሔር ካደረገ ሰው መሆን ይችላል እግዚአብሔር የተባረከ ይሁን ስጦታው አለ ሰዎች ሐዋርያ ሊሆኑ ይችላሉ ነቢያት ሊሆኑ ይችላሉ እረኞች ሊሆኑ ይችላሉ አስተማሪዎች ሊሆኑ ይችላሉ ወንጌል ሰባኪዎች ሊሆኑ ይችላሉ እግዚአብሔር ያደረጋቸው ይሆናል ዛሬ ግን ጦርነትና የትልቅነት መገለጫ ሆኗል ሐዋርያ የሚለው ትልቅነት መገለጫ ነብይ የሚለው ትልቅነት መገለጫ እኔ ግን ከቁጥር 11 ይልቅ ከቁጥር 8 ተጀምሮ ቢነበብላለሁ ከቁጥር 8 ጀምሮ ቢነበብ ቁጥር 8ን ከዘለልንና ቁጥር 11 ላይ ከሄድን ችግር አለው ቁጥር 8 ምንድነው የሚለው ያለ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታ ሰጠ ወደ ላይ ሲወጣ ምን አደረገ ነው የሚለው ያለ ምርኮን ማረከ ያልተማረከ ምርኮኛ ሐዋርያ በስቶን የተቸገረ ነው ሰምታችሁኛል ለዚህ ጋር ነው ነገር የምናገር እንግዲህ ያልተማረከ ሐዋርያ ያልተማረከ ነብይ ያልተማረከ ወንጌል ሰባኪ ያልተማረከ ረኛ ያልተማረከ አስተማሪ ሲበዛ ያልተማረከ ይዋጋል የተማረከ ነው የማይዋጋው እኮ አሁን ለምን ጦርነት በዛ በመድር ላይ በእንል ባገልጋይ ዙሪያ ጦርነት ይበዛው አለመማረክ ነው ይሄንን ያመጣው ያለ እጁን ያልሰጠ ሁሉ ይመጣና ይፋለም እንጀሰጥ አገልጋይ ግን የተማረከ አገልጋይ ግን ጌታውን ብቻ ያገለገለ የማረከውን ብቻ ያገለገለ ይባላል ክብር ለጌታ ይሁን የተማረከ የሰጠን ጌታ ማርኮ ነው የሰጠን ወደ ላይ በወጣ ጊዜ ምርኮን ማረከና ለኛ ሰጠን ነው ሳንማረክ እነኚህ ሰዎች ተማርከው ነው የተሰጡት ሐዋርያቱ የተማርከው ነው የተሰጡት ነቢያቶች ተማርከው ነው የተሰጡት ያልተማረኩ ሰዎች ሆኑ ግን ገና ይዋጋሉ እግዚአብሔር ከውድ ያድናል ስለዚህ ሐዋርያ ጳውሎስ አክሪጳን ምን ይለዋል ከማን እንደተቀበልከው ይሄንን ልብ በል ይለዋል ልብ በል ተማርከህ ነው ወታደር የተደረከው ተማርከህ ነው አገልጋይ የተደረከው እግዚአብሔር ነው አገልግሎትን የሰጠህ የማረከው ወደ ላይ በወጣ ጊዜ እርሱ ነው ካንተ የሆነ ነገር ምንም የለም ከሱ ነው የተቀበልከው ለአገልግሎት የሾመው በራሱ ልክ ታምኖ ታማኝ አርጎ ቆጥሮ ነው አገልግሎት የሰጠህ ያለ ይለዋል ዛሬ አገልግሎትን ከጌታ እንደተቀበል እናስተውለናል ሁለተኛው የሚለው በዚህ ቦታ ላይ አግሪጳን ለተቀበልከውን አገልግሎት ለመፈጸም ተጠንቀቅ ይለዋል አገልግሎትህን መፈጸም መቻል አለብህ የሚነሱ ግራ የሚያጋቡ ሁኔታዎች ግራ ያጋቡህ ማአበሉ ወጀቡ ምኑ የሚመጣው ነገር አትየውሱን ማዶ ላይ ልትፈጽመው የተሰጠ ልደስበት ያለውን ዲስቲኒን እሱን ተመልከት ልትፈጽመው ትችላለህ ማትፈጽመው ከሆነ አደጋለሁ ወገኖች አገልግሎትን ብዙዎች ይጀምሩታል አፈጻጸሙን እግዚአብሔር ይርዳ ጌታ ኢየሱስ ክርስቶስ በሉቃስ ላይ ሲናገር እንደዛ አለ ሉቃስ ወንጌል ምዕራፍ 14 25 እስከ 33 ያለውን ሁላችሁ የምታውቁት ክፍል ነው ማንም ደቀ መዝሙሬ ሊሆን የሚወድ ራሱን ይካድና መስቀሉን ተሸክሞ ይከተለኝ ብሎ ይናገርና ምን ይላል በዛ ቦታ ላይ ግንብ ሊሰራ የሚወድ ቢኖር ይላል ለምን አውጥቻለሁ አነበው ሉቃስ ወንጌል ምዕራፍ 14 ላይ ያቺን ክፍል ብቻ ወስጃ አነባታለሁ ሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 28 ጀምሮ እንደዚህ ይላል 28 እስከ 31 ድረስ ላንብበው ከናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው ያለዛ መሰረቱን ቢመሰርት ሊደመደመው ቢያቀተው ያዩት ሁሉ ይሰው ሊሰራ ጀምሮ ሊደመደመው አቃተው ብለው ሊዘብቱበት ይጀምራሉ ወይም ሌላው ንጉስ በጦርነት ሊጋጠም የሚሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉስ ማን ነው?
አስቀድሞ ማሰብ ጀምሮ መደምደም ያለበለዚያ መሳቂያ ነው የሚያረጋው መሳቂያ ነው የሚያረጋው የተገበልከውን አገልግሎት ለመፈጸም እንድትፈጸም መጨረሻው ላይ ትደርስ ጌታ ደስ የሚሰኘው በእንደዛ አይነት ነው ጌታ ደስ የሚሰኘው በሚደመድም ነው በሚጀምር አይደለም ብዙዎች ጀምረዋል አልደመደሙት ወገኖቼ ከጌታ የተቀበልነውን አገልግሎት እንድንደመድመው እግዚአብሔር ይርዳ በሱ ጸጋ ፍጻሜው ላይ እንድንደርስ ዕብራውያን 10:38 እንደዛ ይላል አይደለ ዕብራውያን 10:38 ላይ ጻድቅ ግን በእምነቱ በሕይወት ይኖራል ከእንባቆም ላይ ነው የወሰደው ጳውሎስ ጻድቅ በእምነት ይኖራል ወደ ኋላ ቢያሰገፍግ ነፍሴ በሱ ደስ አትሰኝም ጀምሮ በማይጨርስ ሰው ምንኛ ያሳፍራል ጀምሮ በማይጨርስ እኛ ጋር ደብረ ብርሃን ላይ ለሰዎች ስንመሰክር በጣም ኃይለኛ የሆኑ መጥፎ መጥፎ የሆኑ ልጆች ወደ ጌታ ሲመጡ ወላጆቻቸው የሚሏቸው ነገር አለ ተጠንቀቁ እንደዚህ ይሏቸዋል ልባሉ ጴንጤ ባትሆኑ ጥሩ ነው እንዴ ከሆናችሁ ግን አንዴ ከጀመራችሁ በኋላ እንዳትተው ምክንያቱም እነሱ የሚያቀምሱ ነገር ምን እንደሆነ አይታወቅም ከዛ ከተዋችሁ ያበደው ሻ ነው ተውት ይላል ምንም የምናቀምሰው ነገር የለም ከጌታ ፍቅር በስተቀር ነገር ግን የጀመረ መጨረስ አለበት ወላጆች እንኳን ይናስተዋል ለምን ጌታን የሚተው ሰዎች ምን አይነት ህይወት ውስጥ እንደሚገባ አለማያኖቹ ያስተውሉታል ከተማችን ጠባብ ነች እርስ በራሳችን እንተዋወቃለን ጠባብ ስለዚህ ጀምሮ መጨረስ እንድትፈጽመው ተጠንቀቅ ከጌታ የተቀበልከው ነገር የሚያልቅ ባንተ ዘመን የራስክን ድርሻ አድርሰህ የራስክን ሩጫ ሮጠህ ለቀጣው ሰው አስረክብ የምታልፍ ለነገሩ አገልግሎት የዱላ ቅብብሎሽ ሩጫ ነው እኔ ሮጭ ለሚቀጥለው ሰው አስረክብ ያልፋል የሚቀጥለው ምሮጦ ለሚቀጥለው ሰው ያስረክባል እናንተ እጅ ላይ የደረሰው አገልግሎት ሌሎች ሰዎች ሮጦ ያመጡት ከኛ ቤት ብዙ የሮጡ ሰዎች አሉ ለኛ ሰጥተዋል ሁሉም እስከሚገባቸው ድረስ ሮጦ አቀብለውናል ራሳቸው ፍጻሜ ድረስ ሮጦ አቀብለውናል እኛም ፍጻሜ ድረስ ሮጠን ለተረካቢዎች እንድናስረክብ እግዚአብሔር ይርዳን ለፈጸመ ሰው ጌታ ይላል ሁለት መክሊት ለተሰጠው አምስት መክሊት ለተሰጣቸው ሰዎች ነግደው ላተረፉ ትንሽም ይሁን ብዙ መልካም አንተ በጎ ታማኝ ባሪያ በጥቂቱ አመንሃልና በብዙ እሾማል ወደ ጌታ ደስታ በብዛቱ ላይ አይደለም ፍጻሜው ላይ ነው የሚያያለው ብዛቱን አይደለም ለሁለቱም ለአምስቱም ማን አይነቃል ላይ ተናገረው ጌታ በብዛቱ ላይ አይደለም ጉዳዩ ያለው ፍጻሜው ላይ ነው በጣም ደስ የሚለኝ አንድ ነገር አለ የኛ ሩጫ ማንም ሰው ሁሉም ሰው አንደኛ የሚወጣበት ሩጫ ምን እንዴት ደስ ይላል የናይለስ ገብረ ስላሴ ሩጫ ሮጦ ስንት ሺህ ሰው ጀምሮ አንደኛ የሚወጣው ስንት ነው አንድ ሰው ነው የኛ ሩጫ ግን እግዚአብሔር ይመስገን ሁሉም ሰው ሮጦ ሲጨርስ ምንድነው የሚባለው ያለ አንደኛ ይባላል እግዚአብሔር ተባረከ ይሁን አገልግሎቱን የፈጸመ ሁሉ በሩጫው አንደኛ መልካም አንተ በጎ ታማኝ ባሪያ ተብሎ ነው የሚጠራው ያለ እንድትፈጸመው ተጠንቅቀህ እንድትፈጸመው ለዚህ በጥሩ ነገር የተናገረው ሐዋርያው ጳውሎስ ነው ሕይወቱን ሲያጠናፍፍ በመጨረሻ ለጢሞቴዎስ ያለው ነገር መልካሙን ገድል ምን ብያለሁ ተጋድያለሁ ሩጬ ጨርሻለሁ ሃይማኖቴን ጠብቄያለሁ የጽርቅ አክሊል ተዘጋጅቶልኛል ለኔ ብቻ አይደለም ግን በገለጡን ለሚጠብቁ ሁሉ ነው ይላል በቃ ለሚፈጽሙ ሁሉ የጽርቅ አክሊል ተዘጋጅቷል ስለዚህ አገልግሎቱን ምን በለው እንድትፈጽሙ ወገኖቼ ከጌታ የተቀበልነውን አገልግሎት እንድንፈጽሙ እግዚአብሔር ይፈልጋል በራሳችን ጸጋ አይደለም በራሳችን ብርታት አይደለም ጸጋ በሚሰጠን በጌታ እጫፍ መድረስ እንችላለን እንድትፈጽሙ ተጠንቀቅ ማለት የተጀመረው ነገር ያበቃል
አጨራረሳችንን እግዚአብሔር ያሳምረው ወገኖች። አጨራረሳችን ኢያሱ በጣም ሮጧል። ብዙ ነገስታቶችን ተዋክቷል። ከልጅነቱ ጀምሮ በቃል ኪዳኑ ታወታ ጠገብ ነበር። አጨራረሱ ምን አይነት ይመስላል? ጨርሶታል ወይ በአግባ ብለን ስንል ጥያቄ ውስጥ ነን የሚያስገባው። ታስታውሳላችሁ በኢያሱ ምዕራፍ 13 ላይ እግዚአብሔርም ኢያሱን አለው፣ አንተ ሸመገልክ አረጀህ፣ ገና ያልተወረሰ ብዙ ምድር ቀርቷል። የሚወረስ ብዙ ያለ ከርጅናው የተነሳ ሳይፈጽመው ነው ቀርሞ ሞተው ያለ። ያልተወረሰ ብዙ መሬት ይያል። የተቀበልነውን አገልግሎት ሳንፈጽመው ባጭሩ ተቀጨ። እግዚአብሔር ያድነን። ባጭር ከመቀጨት አገልግሎትን ሳንፈጽመው እንዳንቀ እግዚአብሔር ይርዳን። እግዚአብሔር ይርዳን። ስለዚህ ሐዋርያው ጳውሎስ በሁለተኛ ደረጃ የሚመክረው ይህንን ነው። የተቀበልከው አገልግሎት ሆነ ቦታ ላይ የሚፈጸም ነው፣ የሚያልቅ ጉዳይ ነው። እሱን እንድትፈጽም በተለያየ ነገር ተጠላልፈህ እንዳትቀር መፈጸም የሚገባህን ነገር እንድትፈጽም አደራ አደራ። ይህኛውን ሐሳብ በዚህኛው ሐሳብ ልደምድሙ አይደለ? ማቴዎስ ምዕራፍ 24 ላይ ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ለዳግም ምጽአቱ ብዙ ከነገራቸው በኋላ የሰው ልጅ በማታስቡበት ሰዓት ይመጣል ካላቸው በኋላ በጣም የሚያሳስብ ነገር በዛ ቦታ ላይ ይናገራል። ከቁጥር 45 ጀምሮ ምን ይላል? እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቶቹ ሰዎቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁ ነው። እውነት እላችኋለሁ ባለ ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታው እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር ከሰካሮች ጋር ቢበላና ቢጠጣ የዛ ባሪያ ጌታ ባልጠበቀው ቀን ባላውቃ ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉም ከግብዞች ጋር ያደርጋታል፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ፍጻሜ እንዲያ ሲያደርግ የሚያገኘውን ነው እንደተባለው በታማኝነት በልባምነት በባርነት መንፈስ የሚያገለግለው ታማኝና ልባም ባሪያ። ለመሆኑ የአገልጋይና የባሪያ ልዩነት ይገባቸዋል? አገልጋይ ወዶ ዘማች ነው፣ ወዶ ዘማች ነው። ባሪያ ግን መብት የሌለው እግዚአብሔር ደግሞ የሚፈልገው ባሪያ ነው። ታማኝና ልባም ባሪያ ማን ነው? በቃ ባሪያ ከሆነ ሰው ራሱን ተሸጦ ተገዝቶ ባለቤቱ ሌላ ሆኖ ነው። አገልግሎት ግን የቤት ሰራተኝነትም አገልግሎት ነው። የፈለገ ቀን ጥሎ መውጣት ይቻላል አገልግሎት። ባርነትን ግን እስከ ፍጻሜው ነው የሚያስኬደው። ታማኝ ባሪያ፣ ልባም ባሪያ፣ ለቤተሰቦቹ ምግባቸውን በጊዜ የሚሰጥ አገልግሎቱን የሚፈጽም በቅንነት የሚሮጥ የማይጋፋ የማይማጣ ከሰካራሞችና ከሚበሉ ጋራ የማይበላ የማይጠጣ የጊዜው ነገር የማያስብ ፍጻሜውን የሚያይ ሰው እሱን እንድንሆን እግዚአብሔር ይርዳን። የተቀበልነውን አገልግሎት በትጋት እንድንፈጽመው እግዚአብሔር ይርዳን። ሶስተኛ የሚለው የተቀበልከውን አገልግሎት ለመፈጸም ምን በሉልኝ ይላል? ተጠንቀቅ በሉልኝ። አገልግሎት ጥንቃቄ ይጠይቃል ወገኖች። አገልግሎት ጥንቃቄ ይጠይቃል። ታስታውሳላችሁ የእግዚአብሔር ሰው ሙሴ የቃል ኪዳን ታቦት 40 ቀን ሙሉ በተራራ ላይ ቆይቶ ይዞ ሲወርድ ታቦት ያሰበሩት አብረውት የወጡት ሰዎች ናቸው። አንዳንዴ የምናገለግለው ህዝብ አብሮን ያለው ህዝብ ታቦት ያሰብር ይችላል። አገልግሎት ቀላል ነገር አይደለም፣ ጥንቃቄ ይሻል። ሙሴ ታቦት ሰበረ። ግድ የለም
ድንጋውን ስለሰበረው ድንጋይ ሰርቶ ይዞ እንዲወጣ ተጠየቀ ፈጸመ ግን ሙሴ ምንድነው የሚለው ያለ በዘዳግም ራፍ 3 እና 31 ላይ በእናንተ ምክንያት ይህን ዮርዳኖስን ተሻግሬ የተስፋይቱ ምድር እንዳልወርስ ተደረገ ጸልያለሁ እግዚአብሔርም ከተናገረ በኋላ ጸልያለሁ እኔ ልሻገር በዚህ በዮርዳኖስ ማዶ ያለውን ለህዝብ ልታወርስ ያለውን መልካሙን ምድር ሊብዬ ለምኛለሁ እግዚአብሔር ግን በዚህ ምክንያት ሁለተኛ ምን አትበለኝ አትጠይቀኝ ብሎ ተቆጣኝ ነው ይላል በእናንተ ምክንያት ተቆጣኝ እግዚአብሔር ሙሴን ሁለት ጊዜ ተቆጥቶታል አንድ ጊዜ ጅማሬው ላይ በራሱ ምክንያት ምለታቶ እግዚአብሔር ተቆጥቶታል አፈትብነኝ አፈኮልታፋኔ ምን ሲል አልችልም ሲል እኔ ያለው ካንተ ጋር ለምን አልችልም ትላልቦ ተቆጥቶታል ሁለተኛ ጊዜ ደግሞ በእናንተ ምክንያት ተቆጣኝ አልሰማህም በዚህ ነገር ላይ አለኝ እግዚአብሔር ይበቃል በዚህ ነገር ዳግመኛ አትጠይቀኝ አትናገረኝ ይሄን ዮርዳኖስን አትሻገርም ማለት ነው ጥንቃቄ ከሌለው አገልግሎት ለመሰናክልም እንኳን ሊዳርግ ይችላል በ31ኛው ምዕራፍ ላይ እንደዛ ነው የሚለው በእስራኤል ልጆች ፊት በጽን ምድረበዳ አላከበርከኝምና አልቀደስከኝምና ይህን ዮርዳኖስን ተሻግረህ አትወርስም በጣም ለሰው አእምሮ ጥያቄ ቀላል የሚመስል ውሃ ጠማን አለ ህዝቡ እግዚአብሔር ደግሞ ውሃ ጠማኝ ሲል አለቱን ተናገረዋል ትላንትና አለት መጥቷል ሙሴ አለት መጥቶ ነው ውሃ ያፈለቀው ዛሬ ግን እግዚአብሔር የፈለገው እንዲናገረው ነው አለቱን ሙሴ ግን አለቱን መታው አለቱን ስለመታ ብቻ እግዚአብሔር ተቆጣው ለነገሩ ታሪካዊ ምሳሌውን ወይም መግለጫነቱን ስንመለከት እግዚአብሔር ከቃሉ ጋር በጣም መጠንቀቅ ስላለበት ሙሴን ማስቀረት ነበረበት ምክንያቱም አለቱ ክርስቶስ ነው ይላል አዲስ ኪዳን ስንገባ ውሃ ያጠጥ ያፈልቅላቸው የነበረው አለት ክርስቶስ ኢየሱስ ነው ክርስቶስ ኢየሱስ ደግሞ በመስቀል ላይ የሚመታው አንድ ጊዜ ነው ለሁለተኛ ጊዜ አይመታም ዳግመኛ ሲመጣ ለፍርድና ለክብር ነው በክብር ነው የሚመጣው ያለ ያንን ምሳሌ ስላናጋና ስላበላሸ እግዚአብሔር ተቆጣበት በሙሴ ላይ ግን ምን ልፈልገና ጥንቃቄ አገልግሎት ጥንቃቄ ይፈልጋል በጥንቃቄ ነው በማስተዋል ነው እንድናገለግል የሚፈልገው ያለ ታቦት የሚያስብር ክርስቲያን የሚያስቀር ወገን ሊመጣ ይችላል አገልግሎትን የሚያደነቃቅፍ ብዙ ሰው ሊነሳሳ ይችላል በዙሪያችን ስለዚህ ተጠንቀቅ ተጠንቀቅ አገልግሎት እንድትፈጽም ተጠንቀቅ የፊሊሞናን ነገር ስታስብ የጳውሎስን ነገር ስታስብ አገልግሎትን ከመፈጸም ወደ ኋላ እንዳትቀር ተጠንቀቅ ተጠንቀቅ ብዙ የእግዚአብሔር ሰዎች አገልግሎታቸውን ሳይፈጽሙ ባጭር እንዲቀሩ ያደረገ ጥንቃቄ ጉድለት ነው የጥንቃቄ ጉድለት ነው ብዙ እግዚአብሔር ሰዎች የሚጋሩበትን የጥንቃቄ የሚያሻቸው ነገሮች አንድ ሶስት ነገሮች ልናገርና ላብቃ ዳዊት የተናገረውን ቃል ወሰደው ሃያላን እንዴት ወደቁ ብሏል ዳዊት ስለ ሳኦልና ስለ ልጁ ስለ ዮናታን ሲናገር ሃያላን እንዴት ወደቁ በዚህ ዘመን ብዙ እግዚአብሔር ሃያላን ከጥንቃቄ ጉድለት የተነሳ ወድቀዋል ጥንቃቄ የሚያስፈልጋቸው ነገሮች ሶስት ነገሮች የመጀመሪያው ትልቁ ስልጣን ነው ስልጣን ጥንቃቄ ይሻል ሰው በስልጣን ነገር ላይ ካልተጠነቀቀ በጣም አደገኛ ነው የሚሆነው ሄሮድስ ተነስቶ 2000 ህፃናቶችን ጨፍጭፏል የጨፈጨፈበት ምክንያት በጣም ቀላል የሆነ ነገር የተወለደው ያይሁድ ንጉስ ወዴት ነው የሚለው የሰባ ሰገሎች ጥያቄ እስልጣን ጥያቄው ስለመጣ ስልጣን ሊያሳጣው ስለሆነ 2000 ህፃናት መጨፍጨፍ ነው ያረጠው ያለ ስልጣን ዳዊት በገና ያነሳ የደረደረ ከሳኦል ክፉ መንፈስ ያርቅ ነበር ክፉ መንፈስ ሲለቀው ግን ሳኦል ጦር ያነሳ ዳዊትን ለመግደል ጦር ይወረውርበት ነበር ከአጋንንት ነፃ ያወጣውን ሰው ለማስገደል የተነሳው ምንድነው ስልጣን የሚባለው ነገር አገልጋይ ከስልጣን ጥያቄ ነፃ ሊሆን ያስፈልጋል
ሌላው በአገልግሎታችን ውስጥ በየትኛውም እድሜ ዘመናችን ውስጥ ነው ከተቃራኒ ጾታ ጋር ያለው ጥንቃቄ ነው። ላይ ወደድ ይችላል በዚህኛው ሀገር ቋንቋን ያላቀም እንግዲህ ምረት አርጉልኝ ከገጠር በወረደ መንፈስ ተቀበሉኝና ከተቃራኒ ጾታ ጥንቃቄ በየትኛውም ውስጥ የሳምሶንን ጸጋ ያስለጨ ዱቄት ፈጭ ያስደረገ አይኑን ያስወጣ የተቃራኒ ጾታ ጥያቄ ነው። እንደልቤ የተባለው ገና ሳይወለድ ከ8 አመት በፊት እንደልቡ የሆነለት ሰው ዳዊት ተገኝ የተባለው እንደልቤ የሆነልኝ ሰው የተባለው ዳዊትን ነፍሰ ገዳይ ያደረገ የተቃራኒ ጾታ ጥያቄ ነው። ጥንቃቄ ያሻል በዛ ዙሪያ ነው። ሶስተኛ ጥንቃቄ ባገልግሎት ውስጥ የሚያሻው ነገር የገንዘብ ፍቅር ነው። የገንዘብ ፍቅር ነው። ይሁዳን ከሐዋርያነት ዴማስንም ደግሞ በተሰሎንቄ ያስቀረ ነገር ቢኖር አፍቅሮተ ነዋይ ነው። የገንዘብ ጥያቄ ስሙ የሽቶ ጥፋት ይመስላል። ሽቶው ለድሆች የሚውለውን ተሸጦ ይላል ዮሐንስ ቆይቶ ሲጽፍ በ90 ዓመተ ምህረት ላይ ሲጽፍ ሌባ ስለነበረ ነው እንጂ ለድሆች ጉዱት አይደለም ማለት የገንዘብ ፍቅር ነው እንጂ ሌላ ነገር አይደለም። ሐዋርያ ጳውሎስ ጢሞቴዎስን ሲናገር ገንዘብ መውደድ ይክፋት ሁሉ ስር ነው፣ አንዳንዶችን ሲመኙ ራሳቸውን ወጉ ነው ያለው። ራስን መውጋት ነው የገንዘብ ፍቅር። ይሄ ምድር ደግሞ በጣም አደገኛ ነው። በጣም ሰዓት ሁሉ ብር ነው። እንደሰማሁት እኔ ገና መስራት አልጀመርኩም። ሰዓት ሁሉ ብር ነው። ብር ሰዓት ሁሉ 6ም 7 8ም 10ም 13ም 30ም ብር ነው ሰዓት ሁሉ። ፍቅር ላለው ደግሞ አደገኛ ነው። ፍቅር ላለው ደግሞ አደገኛ የማይጠገብ ነገር ነው። ደግሞ እሱ አይሞላ የሰው ምኞት አይሞላ። የገንዘብ ፍቅር በቃይ ሰው አይልም። ስለዚህ አክልክሎት ከለ መፈጸም ተጠንቀቅ። በእነዚህ ዙሪያ ላይ ተጠንቀቅ። ራስክን እንዳትወጋ፣ የጌታን ቤተ መቅደስ እንዳታፈርስ፣ በስልጣን ሰው እንዳትጨርስ ተጠንቀቅ። ስልጣንን የሚፈልግ ሰው ይጨርሳል። በተቃራኒ ጾታ የሚወድቅ የጌታን ቤተ መቅደስ ያረክሳል፣ ያፈርሳል። ገንዘብን የሚወድ ራሱን ያፈርሳል። በዚህ ነገር ላይ እንድንጠነቀቅ እግዚአብሔር ይርዳ ነው ከኖች። ሐዋርያው ጳውሎስ ይህንን ምን ያለ እንግዲህ አግሪጳ፣ ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉል። ዛሬ እኔም እንግዲህ በትንሹ አመለብችን ነው ወገኖቼ፣ እግዚአብሔር አገልግሎት ሰጥቶ ከጌታ የተቀበልነውን አገልግሎት እንድንፈጽመው እግዚአብሔር ይርዳ። አንድ ቀን መልካሙን ገድል ተጋድያለሁ ብለን ጨርሰን እንድንገባ በጥንቃቄ እንድንሮጠው ሁላችንን እግዚአብሔር ይርዳ። የጌታ ስም የተባረከ ይሁን። በአስራት ጸልይልን።